በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራማችንን በመከታተል ላይ የምትገኙ ኦርቶዶክሳውያን ወገኖች ከሁሉ በማስቀደም በኃያሉ በቅዱስ እግዚአብሔር ስም ሰላም እላችኋለሁ። እንዴት አላችሁ? እንዴት ቆያችሁ? የእመቤታችን የወላዲተ አምላክ አማላጅነት የመልአኩ የቅዱስ ሚካኤል ጥበቃና ተራዳይነት የእግዚአብሔር ቸርነት ከሁላችን ጋር ይሁን። አንድ አጭር ጥያቄ ያቀረቡልን አባል አሉ። ለሱም አጭር ማብራሪያ እንደሚከተለው ስለሰጠናቸው ትከታተሉት ዘንድ እግዚአብሔር ስም አደራ እላለሁ። ሰላም። አንድ ሰው ራሱን ቢያጠፋ ኃጢአት ነው ከሆነ ስለምን? አንድ ሰው ራሱን ቢገል ማለት ነው ኃጢአት ነው ወይ? እግዚአብሔር ከዚህ ይሰውረን። መቼስ ሰው ሌላውን ሰው መግደልና ማጥፋት ኃጢአት ነው ሲባል፣ ይባስ ብሎ ሰው ይህን ያህል ጨካኝ ሆኖ ራሱን የሚያጠፋ ከሆነ አያምጣው ነው። ሎቱ ስብሐት ብላችሁ ሁላችሁም አንዳንድ ጊዜ ሰይጣን በአንደበታችንም በአነጋገራችንም ሊፈትነን ስለሚችል ለማወቅ ነው። በእርግጥም ጠያቂያችን በሌላ ትርጉም አንሰጠውም፣ ግን እንዲህ አይነት ነገሮች ስንናገርም እንደ ኃጢአት የሆነ ነገር ደፍረን ስንልም የእኛ ሀሳብና የእኛ አጀንዳ እንዳልሆነ ከእኛ አንቅተን አመንጭተን አስበንበት ያላደረግነው ልናደርግም የማንፈልገው ነገር መሆኑን ለማሰብ ሁልጊዜ ፊታችሁን በትምህርተ መስቀል ማማተብና ይህንን የክፉ ነገር መገለጫ የሆነውን ነገር ስንናገር በዚያው ሰይጣን እንዳይገባን እሱን ደግሞ በትምህርተ መስቀል አማትበን ኃይሉን ቀጥቅጠን ከፊታችን ማራቅ ስላለብን ነው። ስለዚህ ራስን ማጥፋት የሰው ልጅ የጭካኔ ጥግ ነው። ዛሬ በምድር ላይ ዝግንን ብሎን የምናለቅሰው መኖራችን ሁሉ እስከምንጠላው ድረስ ሰው ሆኖ መፈጠር እስከሚዘገንነን ድረስ የሚያስለቅሰን የሚያሳዝነን ነገር ለሁላችንም የህሊና ስብራት የሆነን ነገር ሰውን ሰው ሲያጠፋው በጭካኔ አይተን ነው አይደል? ደግሞ ራስን ከዚህም በላይ አጠፋለሁ ማለት ሰውን እንደው የማይታየው በአካል የማይነጋገረው ታግሎን የማያውቀው ሰው በጠላትነት ሲፎክር አንድ ቀን እንዲህ አደርግሃለሁ ብሎን የማያውቅ ሰይጣን ይህን ያህል ገዝቶን ራሳችን ሁሉ እንድናጠፋ ያስጨከነን ምን አይነት ቢሆን ነው? ስለዚህ አሁን እንደውም በቤተ ክርስቲያን እኮ በቀኖናችን ራሱን ያጠፋ ሰው ፍታት፣ ጸሎተ ፍታት ብዙ ጊዜ ሰው የሚጠለፍበት ሰው የሚባለው ውድ ነገር ነው። የተፈጠርንበትም ከውድ ነገር ነው፣ ከክቡር ነገር ነው። ሙሽራ ነው የሰው ልጅ ሙሽራ፣ ንጉስ፣ ጳጳስ፣ እነዚህ ነገሮች በአካባቢያቸው ጠባቂ አልቦ የሚንቀሳቀሱ አይደሉም። ጥበቃ የሚያስፈልጋቸው የሰው ልጅ በህይወቱ ጠባቂ የሚቀናበት ብዙ ነገር አለ። ሰይጣን ይቀናበት። አራዊቱ እንስሳቱ እንኳን በሰው ልጅ ቀናተኞች ናቸው። ከዚህ አንጻር የሰው ልጅ እንደዚህ አይነት ለራሱም ጨካኝ እንዳይሆን እሳት ውስጥ ገብቶ ውሃ ውስጥ ገብቶ የሆነ አጋጣሚ ፈተና ውስጥ ገብቶ ጥፋት እንዳይደርስበት አስቀድሞ በእግዚአብሔር ኃይል እና በጸሎት በብዙ ነገር መጠበቅ አለበት። አባቶች ጸሎት መጠበቅ አለበት እና ራስን ማጥፋት እኛ መቼም ትልቁ ነገር የመጨረሻው ይሄ ስለሆነ ነው። ራስን ማጣት ማለትም በአካለ ስጋ በምድር ላይ መኖር ስናቆም ራሳችን አጥተናል ይባላል እንጂ ብዙ የምንገለው ነገር እኮ አለ። ነፍሳችን የምንገልበት ማለት ነው። ሞራናችን የምንገልበት አለ። ክብራችን የምናጎልበት ነገር አለ። ብዙ የምንገለው ነገር አለ። ብዙ በቤት እኮ በቁም የምንሞትበት ብዙ ነገር አለ። እየኖርንን ቁመን እየተንቀሳቀስን ግን በቁማችን የምንሞትበት ብዙ ጉዳይ አለን። ሰው በልማድ አስቦት አያውቅም እንጂ አንዳንድ ጊዜ ለህሊናችን ስለማንኖር በምን እንደሞትንን አናውቅም። ከዚህ አንጻር
ከሆነ ስለምንድን ነው ይላሉ። ምን ልበል እንዴ? በምንስ ልመስል እችላለሁ? መቼስ በእምቢተኝነትና በጉልበተኝነት አንድን ነገር እምቢ በማለት መቼም እውነተኛ ልንሆን አንችልም። የመጀመሪያውም በጣም ራስን ከማጥፋት የበለጠ ኃጢአት የለም፣ ሌላ ሰው ከመግደል በላይ ነው። ከእድል ፈንታችን ሁሉ ከእግዚአብሔር ዘንድ ከልጅነት መንፈስ ከአባታችን በረከት ከሰማያዊ ርስታችን ሁሉ የተነቀልንበት ክፉ አጋጣሚ ክፉ እድል ነው ማለት ነው እኮ ራስን። እና ምን ለማለት እንደፈለጉ እንግዲህ ሌላው እንዲማር ነው ወይስ እኛ ጠያቂ ተጠያቂዎቹ ሰዎች እንድንፈተን ነው? ምን ይላሉ ነው? ወይንስ ደግሞ አሁን እንደው እንኳንስ የእግዚአብሔር ሕግ ቀርቶ እንኳንስ የሃይማኖት ሰዎች ቀርቶ እንኳንስ አይምሮ ያለው ጤናማ ሰው ቀርቶ እንዲህ ማንም እብድ ሰው ብንጠይቀው ራስን ማጥፋት እንደ ኃጢአት አይቆጠርም፣ እንደ ክፋት አይቆጠርም ብንለው ይሄ መቼስ እንጃ ከማንም ብዙ እውቀት ሳይኖር ሌላ ብዙ ነገር መመራመር ሳያስፈልግ ማንም ሰው በቃሉ አገላለጽ ራሱ ሊዘገንነው ይችላል። እና ከእንዲህ አይነት ነገር እግዚአብሔር ብቻ ሁላችንም ይጠብቀን ይሰውረን። ይህኑ ባጭሩ ይገንዘቡ። ግን ማለት የፈለጉት ሌላ ተጨማሪ ነገር ካለ በውስጥ መስመር አግኝተውን እንነጋግራለን። እንግዲህ እግዚአብሔር ከፈተና ሁሉ እንዲጠብቀን ሁላችንም እንጸልይ። አሜን።